አባውሻ ቅዳሜ ጥር 4 2016 ዓ.ም ተመረጽ በኢትዮጵያ ሰዓት አቆጣጠር ከሌሊቱ 9 ሰዓት እዚህ ዓለም በሕይወት ተለይቷል። ቤተሰቦቹ፣ ወዳጆቹ፣ የሥራ ባልደረቦቹና ከፍተኛ የመንግሥት ባለሥልጣናት ባቅ ሰዎች በተገኙበት ሚሊኒየም አዳራሽ የሥነ ሥርዓት ከተደረገለት በኋላ አሁን ለመንበረ ጸባዖት ቅድስት ሥላሴ ቤተክርስቲያን የቀብር ሥነ ሥርዓቱ የሚለቀሰው በቁም ለሞተው እያንዳንዳችን ዛሬ የቁም ሙቶች ነው። እሱማ አረፈ ነው የሚባል አረፊያው በወቅ በማዕረግ ይህ ሞቴት ይገኛል። አስፋው መሸሻ ከእናቱ ከወይዘሮ ዘነበ ወርቅ አሻቤና ከአባቱ አቶ መሸሻ አስፋው በሐምሌ 19 ቀን 1959 ዓ.ም በአዲስ አበባ ከተማ ሰሜን ማዘጋጃ ልዩ ስሙ ኪሎ ሰፈር በሚባለው አካባቢ ተወለደ። አስፋው ለቤተሰቡ አምስተኛ ልጅ ሲሆን የአንደኛ ደረጃ ትምህርቱን በቤተልሔም ትምህርት ቤት አንድ እስከ ስምንተኛ የተማረ ሲሆን የአንደኛ ደረጃ ትምህርቱን እንዳጠናቀቀ አባቱ አቶ መሸሻ አስፋው በአፍሪካ ህብረት ከፍተኛ ዲፕሎማት ስለነበሩ የአፍሪካ ህብረት ተልዕኮ ታንዛኒያ በመሄዳቸው በ1972 ከዛ ጊዜ ጀምሮ ቤተሰቡ ኑሯቸውን በታንዛኒያ በማድረግ የሁለተኛ ደረጃ ትምህርቱን በዚያው ይከታተሉ ነው። አስፋውም በታንዛኒያ የሁለተኛ ደረጃ እና የኮሌጅ ትምህርቱን በመማር በኮምፒውተር ሳይንስ ሊመረቅ ችሏል። በ1980ዎቹ በድጋሚ አባቱ ለስራ ከታንዛኒያ ወደ ናይሮቢ ኬንያ በመዛወራቸው በተወሰኑ ዓመታት በኬንያ ለመኖር ችሏል። አስፋው መሸሻ አዲስ አበባ እንደተመለሰ በአዲስ አበባ ይታተም በነበረው ሳምንታዊ የፕሬስ ዳይጀስት መጽሔት ላይ ለተወሰኑ ጊዜያት ሰርቷል። አስፋው ከ1992 ዓ.ም በኋላ የኤፍኤም ሬዲዮ በሀገራችን ሲጀመር ከነበሩት ግንባር ቀደም አቅራቢዎች አንዱ ነበር። በተለይም አይል በተሰኘው የመዝናኛ ፕሮግራም ላይ 97.1 ጓደኛው ከዳንኤል ግዛው ጋር በመሆን ይሰራ ቆይቷል። የአይሌ የመዝናኛ ፕሮግራም አስፋውን በይበልጥ በህዝብ ዘንድ የሚታወቅ ከማድረጉም በላይ
የፕሮግራሙ ድምቀት በመሆን ለዚህ ክፍሉ ትልቅ አስተዋጽኦ አድርጓል። በአስደምጋሚ ድምፁ የሚያቀርባቸውና በሚጋብዛቸው ሙዚቃዎች ብዙ አድማጮችን ለመማረክ ችሎ ነበር። ከአባባዮቹ መሃል ሞቅ ደመቅ ሸብረቅ ሸብረቅረቅ የሚለው አነጋገሩ እስከመቼም ከአድማጭ ጆሮ ሊጠፋ ያልቻለ ነበር። አስፋው መሸሻ በስድስት ዓመታት በአይሬ መዝናኛ ፕሮግራም ላይ ከሰራ በኋላ ፕሮግራሙ ሲቋረጥ ወደ ዛሬ የፊልም ለመዞር ለተወሰኑ ጊዜያት ሰጥቷል። አስፋው በዚሁ ዛሬ የፊልም በመስራት ላይ እያለ ነበር ለስራ ወደ አሜሪካ ሄደ። አስፋው ወደ አሜሪካ ሄዶ መኖሪያውን በዚያው ካደረገ በኋላ ኢቢኤስ ቴሌቪዥን መስራት የጀመረው ከዛ ነበር። የዛሬ 14 ዓመት ኢቢኤስ የቴሌቪዥን ስርጭቱን ከአሜሪካ በሚያሰራጭበት ወቅት ወደ ጣቢያ ከተቀላቀሉት የጣቢያው አቅራቢዎች እና አዘጋጅ የሚዲያ ሰዎች ቀዳሚው አስፋው ነበር። በተለይም በኢቢኤስ ቴሌቪዥን ተዘጋጅቶ ይቀርብ በነበረው ድሮ በአሜሪካ በተሰኘው መሰናዶ በዝግጅትና አቅራቢነት በመስራት በተመልካቾች ዘንድ ይበልጥ ታዋቂነትና ከበሬታ አግኝቷል። ይህ ፕሮግራም በተለይ በባህር ማዶ የሚኖሩ ኢትዮጵያውያን የሚያሳልፉትን የህይወት ውጣ ውረድ ምጽዋ አድርጎ ያሳየ ነበር። አስፋው እየኖረው የታዘበውን እየታገለ ያሳለፈውን የባህር ማዶ ህይወት ለተመልካች በማቅረብና በማሳወቅ ረገድ በውጭም በውስጥም ለሚኖረው ኢትዮጵያዊ ትልቅ ትምህርት ሰንጥቆ አልፏል። አስፋው ከሙዚቃ ፕሮግራም አቅራቢነት ወደ ፕሮግራም ዝግጅት እንዲሸጋገር ያደረገው ይህ የኑሮ በአሜሪካ የኢቢኤስ ፕሮግራም የመጨረሻውም አልነበረ። ከ14 ዓመት በኋላ ወደ ሀገር ተመልሶ መኖር እንደሚፈልግ ከወሰነ በኋላ በዚሁ በሚሰራበት ቴሌቪዥን ጣቢያ ኢቢኤስ ቴሌቪዥን በኢትዮጵያ ተዛውሮ ቡድን በኢቢኤስ የመዝናኛ ፕሮግራም ፕሮግራሙ መሪነት ከሌሎች ባልደረቦቹ ጋር መሆን ዜናዎቹን ስደተማው ጊዜ ድረስ ሰጥቷል። አስፋው መሸሻ ሙሉ ለሙሉ ኑሮውን በሀገሩ ካደረገ በኋላ ቡድን የኢቢኤስ ፕሮግራም ደከመኝ ሰለቸኝ ሳይ ያገለገለ ባለሙያ ነበር። ይህ ፕሮግራም በተመልካች ዘንድ ተናፋቂ እንዲሆን ካደረጉት ባለሙያዎች አስፋው ቀዳሚ ነው። አስፋው መሸሻ በሚዲያ በተለይ በመዝናኛው ዓለም በጠቅላላው 25 ዓመታት በላይ ያገለገለ ሲሆን በኢቢኤስ ደግሞ ለ12 ዓመት በንቃትና በትጋት አገልግሏል። አስፋው በተለያዩ ሚዲያዎች በተጠየቀበትም ሆነ ቡድን በኢቢኤስ ፕሮግራም ላይ በተደጋጋሚ እንደተናገረው በሕይወቱ የልጅነት ባለቤቱንና አባቱን እንደ ሕይወት ያጣበትን አጋጣሚ ፈጽሞ አይረሳም። ጥር 8/1999 ዓ.ም በአንድ ጊዜ የሚወዳቸው አባቱን አምባሳደር መሸሻ አስፋውና የልጅነት ባለቤቱን ሱዛን አስፈላሽን በሞት ያጣበትን ክፉ አጋጣሚ ፈጽሞ በሕይወቱ የሐዘን ጥቁር ጥላ ያጠላበት እንደሆነ ይናገሩ ነበር። አስፋው ከሟች ባለቤቱ የወለደው ወቅቱ ለ13 ዓመት ታዳጊ የነበረው ልጁ ሳምሶ አስፋውን በጥንቃቄ እንደ እናት ለማሳደግ የተቻለውን አድርጓል። ዛሬ ሳምሶን አስፋው ወይም ቻፒ ድሮውን እዚያው አሜሪካ ያደረገ ሲሆን አባቱን የአንድ ልጅ አያት አድርጎታል። አስፋው መሸሻ ጥቅምት ወር 2016 ዓ.ም በገጠመው የጤና መታወክ በሀገር ውስጥ የተወሰነ ሕክምና ሲከታተል ቢቆይም ለበለጠ ሕክምና ወደ አሜሪካን ሀገር በማቅናት በጆርጅ ዋሽንግተን ዩኒቨርሲቲ ሆስፒታል ሲታከም ቆይቶ በደረሰበት ከፍተኛ የጤና ክፍል እዚህ ዓለም ድካም ሊያት ችሏል። አስፋው መሸሻ ቅዳሜ ጥር 4/2016 ዓ.ም በኢትዮጵያ ሰዓት አቆጣጠር ከሌሊቱ 9 ሰዓት እዚህ ዓለም በሕይወት ተለይቷል። ዛሬም ጥር 13 ቀን ነው። ቤተሰቦቹ፣ ወዳጆቹ፣ የስራ ባልደረቦቹ እና ከፍተኛ የመንግስት ባለስልጣናት ታዋቂ ሰዎች በተገኙበት ሚሊኒየም አዳራሽ የስንበት ስነስርዓት ከተደረገለት በኋላ አሁን በመንበረ ጸባዖት ቅድስት ሥላሴ ቤተክርስቲያን የቀብር ስነስርዓቱ ይፈጽማል። አስፋው መሸሻ ሁላችንም እንወድ ነበር፣ ሁላችንም እናከብር ነበር። ወደፊትም ምንጊዜም አንረሳ። በሰጠን ሁሉ እናመሰግናለን።
Thank you.
I'm not going to be able to do it.